እግዚአብሔር የተባረከ ይሁን። እንግዲህ ከዚህ አንጻር የጌታን ቃል ሰባቱ የጌታ የኢየሱስ ክርስቶስ የመስቀል ላይ የመጨረሻ ንግግሮቹ በሚል ሐሳብ ሰባት ሳምንታትን ወስደን እናያለን። ዛሬ የምናየው የጌታ ቃል አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው የሚል ነው። የሚያደርጉትን አያውቁምና ይቅር በላቸው የሚለውን የጌታን ቃል በዚህ ሐሳብ ዙሪያ እንከፋፈላለን። ልባችን ይዘጋጅ። የእግዚአብሔር ቃል የሚሰራ በሁለቱ በኩል ስለት ካለው ሰይፍ የሚበልጥ የልብን ሐሳብ የሚመረምር ነፍስና መንፈስን አጥንትና ጅማትን የመክፈል ጉልበት ያለው ቃል ነው ያምላካችን ቃል። ከሰማይ ዝናብ መጥቶ ምድርንም ደግሞ ሳይለውጥ እንደዚሁ በከንቱ እንደማይመለስ ያምላካችን ቃል ደግሞ የሚሰራ በእኛ ህይወት ውስጥ ለውጥ የሚያመጣ ሃሌሉያ የጌታ ቃል ስለሆነ በዚህ ቃል ስር ነው የተቀመጥነው። በእያለንበት እንጸልይና ከዛ በኋላ የእግዚአብሔርን ቃል አነባለሁ። እግዚአብሔር አምላካችን ሆይ ሁላችንም በአንተ ማይድ ዙሪያ ተቀምጠናል። የእግዚአብሔር አምላካችን ቃል ህይወት የሚሰጥ ከሰማይ የወረደ እንጀራ እነሆ የዘላለምን ህይወት የሚሰጥ እኔ ነኝ እንዳልክ ይሄ ቃል ጌታ እግዚአብሔር ሆይ ህይወት የሚሰጥ ቃል ነውና በዚህ ሰዓት በቃሊ ወደኛ እንድትመጣ በኢየሱስ ስም እንጸልያለን። እግዚአብሔር አባትና አምላክ ሆይ እግዚአብሔርም አንድ ነገር ተናገረ እኔም እሱን ብቻ ሰማው። ኃይል እግዚአብሔር ነው። ለማዳን ኃይል እግዚአብሔር ነው። ለመምከር ኃይል እግዚአብሔር ነው። ለማጽናናት ኃይል እግዚአብሔር ነው። አምላካችን እግዚአብሔር ሆይ እንድትናገረን እንጸልያለን። እግዚአብሔር አባትና አምላክ ሆይ በጌታ በኢየሱስ ክርስቶስም ዛሬ ብቻ ሳይሆን በእነዚህ ሰሞናት ጌታ ሆይ በመስቀል ላይ የተሰራልንን ጌታ እግዚአብሔር ሆይ ሰማያዊና መለኮታዊ ሥራ እንድናስብ እግዚአብሔር ሆይ እንዴት እንደዳንን ጌታ እግዚአብሔር ሆይ የደህንነታችን ደግሞ መሰረት ክርስቶስ ኢየሱስ አንተ እንደሆንክ እያሰብን አንተን እንድናመልክና እንድናመሰግን እንድትረዳን እንጸልያለን። አሁን ደግሞ እግዚአብሔር ሆይ ቃልህን አብራልን ተናገርን በኢየሱስ ክርስቶስ ጌታችን ስም አሜን አሜን አሜን። እግዚአብሔር የተባረከ ይሁን። የጌታን ቃል ከሉቃስ ወንጌል ምዕራፍ 23 ከቁጥር 32 ጀምሮ ያለውን አነባለሁ። እንደዚህ ይላል፣ ሌሎችንም ሁለት ክፉ አድራጊዎች ደግሞ ከእርሱ ጋር ይገደሉ ዘንድ ወሰዱ። ቀራኔውም ወደሚባል ስፍራ በደረሱ ጊዜ በዚያ እርሱን ክፉ አድራጊዎቹንም አንዱን በቀኝ ሁለተኛውን በግራ ሰቀሉ። ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ልብሱንም ተከፋፍለው ዕጣ ተጣጣሉበት። ሕዝቡም ቆመው ይመለከቱት ነበር። መኳንንቱም ደግሞ ሌሎችን አዳነ፣ እርሱ በእግዚአብሔር የተመረጠው ክርስቶስ ከሆነ ራሱን ያድን እያሉ ያፌዙበት ነበር። ጭፍሮችም ደግሞ ወደ እርሱ ቀርበው ሆምጣጤም አምጥተው አንተስ የአይሁድ ንጉሥ ከሆንክ ራስህን አድን እያሉ ይዘብቱበት ነበር። ይህ የአይሁድ ንጉሥ ነው ተብሎ በግሪክና በሮማይስጥ በብራይስጥ ፊደል የተጻፈበት ጽፈት ደግሞ በእርሱ ላይ ነበረ ይላል። አባት ሆይ የሚያደርጉትን ነገር አያውቁምና ይቅር በላቸው። የማናችንም የመጨረሻ ቃል ስለኛ የምናገረው ብዙ ነገር አለው። ማናችንም በመጨረሻ ደቂቃ ነፍሳችን ልንሰጥ ስንዘጋጅ የምንናገረው ነገር ስለኛ በጣም ገላጭ ነው። የተናገረው ሰው በምድር ላይ መልካም ተጽዕኖ የፈጠረ ሰው ከሆነ ደግሞ ምንድን ነው የተናገረው በመጨረሻው ደቂቃ ማወቅ ሁላችንም እንፈልጋለን። ስፐርጅን የሚባሉ ታላቅ የእግዚአብሔር ሰው በአንድ ወቅት እግዚአብሔር በትልቁ የተጠቀመባቸው ሰው በመጨረሻው ደቂቃቸው ህይወታቸው ማለትም በምድር ላይ የነበራቸው ይሄን ሩጫ ጨርሰው ነፍሳቸውን ሊሰጡ ስሉ ክርስቶስ ኢየሱስ ስለ እኔ ሞቷል ብለው ነው ነፍሳቸውን የሰጡት። ክርስቶስ ኢየሱስ ስለ እኔ ሞቷል። ጆን ወስሊ የሚባሉ ሰው ደግሞ እንደዚሁ የእግዚአብሔር ሰው ናቸው። ከሁሉ የሚበልጠው ይሄ ነው፣ እግዚአብሔር ከእኛ ጋራ ነው። ከሁሉ የሚበልጠው ይሄ ነው። ተራራ ነበር፣ ሸለቆ ነበር፣ ክፉ ቀናቶች ነበሩ፣ መልካም ቀናቶች ነበሩ።
አንድ ነገር አውቃለሁ በዚህ በመጨረሻ ደቂቃ ከሁሉ የሚበልጠው ይሄ ነው እግዚአብሔር ከኛ ጋራ ነው። ጳውሎስ ደግሞ መጨረሻ ቀናቶቹ እንደደረሰ ሲያውቅ ሩጫን ጨርሻለሁ ሃይማኖትን ጠብቄያለሁ ወደፊት የጽድቅ አክሊል ተዘጋጅቶልኛል ሃሌሉያ የሮጥኩበትንም ደግሞ ሽልማቴን አክሊል ጌታ ራሱ ያስረክበኛል አለ። እነዚህ ሰዎች ተጽኖ ፈጣሪ ሰዎች ናቸው። ህይወትን የኖሩ ሰዎች ናቸው። በመጨረሻው ደቂቃ የተናገሩት ነገር ዛሬ በሚሊየን የሚቆጠሩ ሰዎችን ያጽናናል። ይኸው ዛሬም ደግሞ እነዚህ ሰዎች ይህንን ተናግረው ነው ይህንን ዓለም ጨርሰው ወደሚቀጥለው ዘላለማዊነት የተሻገሩት። ስለዚህ ለአንድ ሰው ትልቁ ንግግር ምንድን ነው ከተባለ የተናገረው ሰው ማንነት ይወስነዋል። ማን እንደተናገረ ደግሞ ይወስነዋል። የት ቦታ ሆኖ እንደተናገረም ደግሞ ወሳኝነት አለው። ለምሳሌ የጢሞቴዎስን መልእክት ፊልጵስዩስን እነዚህ መልእክቶች እኛን የሚያጽናኑበት ዋናው ነገር ተናጋሪው ጳውሎስ ነው። የተናገረው ነገር አለ ደግሞ የት ሆኖ ነው የተናገረው? ከእስር ቤት ሆኖ ነው የተናገረው። ለእረፍት የሆነ ቦታ ሄዶ ቢቻ ጠገብ ተቀምጦ ሳይሆን እስር ቤት ውስጥ ሆኖ የመጨረሻ ቀን እየተጠባበቀ ስለሆነ የጻፈው ተልቅ መልእክት ይዞ ነው ወደኛ የሚመጡት። ከዚህ በኋላ በሚቀጥሉት እንግዲህ 7 ሳምንታት ጌታችንና መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ የተናገራቸውን 7 ነገሮች አብረን እንመለከታለን። 7 መሆናቸው ደግሞ ልዩ መልእክት አላቸው። ብዙ ሰዎች አንድ ነገር ተናግረው ይሄዳሉ። ጌታ ግን 7 ነገሮችን ነው የተናገራቸው። የመጀመሪያዎቹ 3 ነገር ስለኛ ነው። መቀጥለው ደግሞ 3 ነገር ስለራሱ ነው። መጨረሻ ደግሞ ነፍሱን ለእግዚአብሔር ለአባቱ አሳልፎ ሲሰጥ እንመለከታለን። እንግዲህ ዛሬ የምናየው ክፍል ምንድነው? የመጀመሪያው ከ7ቱ ጌታ የተናገረው አባቱ ሆይ የሚያደርጉትን አያውቁምና ይቅር በላቸው። ቀኑ አርብ ጧት ነው። ሮማውያን ወታደሮች ትዛዝ ተቀብለው ሰውን ለመግደል እየተሯሯጡ ነው ያሉት። የዛሬ ማለዳ ስራቸው 3 ሰዎች በመስቀል እንዲገሏቸው ትዛዝ ተቀብለዋል። ከነዛ 3 ሰዎች መካከል አንዱ ጌታ ኢየሱስ ክርስቶስ ነው። እነዚህ ወታደሮች ኢየሱስን አያውቁትም። ከዛ በፊት ስለሱ ላይሰሙም ይችላሉ። ስለዚህ ምንም ራእይ አልነበራቸውም። መስቀል አሸክሞት የራስ ቅል ወደሚባል ስፍራ እየገፈተሩት ይወስዱት ጀመረ። የዕለቱ ስራ ይሄንን ነው። በደከመው ጊዜ አንድ ከቀሬና የመጣ የገጠር ሰው አይሁዳዊ የሆነ ሰው የቀሬናው ስምዖን የሚባል ያንን ሰው አዩና ጌታ ኢየሱስ ክርስቶስ እየወደቀ እየተነሳ መስቀሉን መሸከም እንዳልቻለ ባዩ ጊዜ ይሄንን ሰው ደግሞ ያስገድዱትና ይሄን መስቀል ያሸክሙታል። በደረሱ ጊዜ ራስ ቅል በደረሱ ጊዜ መሬት ላይ መስቀሉን አጋድሞ እጆቹን እግሮቹን ይሄ ነው በማይባል ትልቅና ረጅም ምስማር ሲቸነክሩት እንመለከታለን። 2 እግሮቹ አንድ ላይ አድርገው በሁለቱም እግሮቹ የሚያልፍ ምስማር ምን አይነት ምስማር እንደሆነ ማሰብ እንችላለን። ምን አይነት ስቃይ ተሰምቶት ይሆን? ቃላት አይገልጸውም። እነዛ በአንድ ወቅት የውርን አይነ ፈወሱ እጆች እነዛ በየምድረ በዳ እየሄዱ በየመንደሩ እየተመላለሱ ሰዎችን ከአጋንንት እስራት ይፈቱ የነበሩ እግሮች አሁን ተቸንክረዋል። በቀራንዮ መስቀል ላይ ተቸንክረዋል። በነዛ 6 ሰዓታት መካከል ከጧቱ በእኛ ሀገር አቆጣጠር 3 ሰዓት እስከ ከሰዓት በኋላ ደግሞ 9 ሰዓት ከ9 AM እስከ 3 PM ማለት ነው ጌታ ኢየሱስ ክርስቶስ በመስቀል ላይ ነበር። የስቃይ መጨረሻ የስቃይ ጥግ ውስጥ ነበር። በዛ ውስጥ ነው ግን አንድ ነገር ተናገረ። ይሄ ነው የት ነበር? በመስቀል ላይ ተሰቅሎ። በደህና ቀን ይቻላል አባት ሆይ ማለት። ስለዚህ የመጀመሪያው የምናየው ምንድነው ከአፉ ከአንደበቱ የወጣው ብትሉ አባት ሆይ የሚያደርጉትን አውቁምና ይቅር በላቸው። 3 ነገሮችን ላካፍላችሁ ፈልጋለሁ። የመጀመሪያው አባት ሆይ የሚል ሲሆን ሁለተኛው የሚያደርጉትን አውቁም 3ኛ ደግሞ ይቅር በላቸው። እነዚህን 3 ነገር ዛሬ አብረን ካየን በጣም ለሚቀጥለው
እንድንጓጓ ጌታ ኢየሱስ ክርስቶስ በመስቀል ላይ ምን ነበር የተናገራቸው ብለን ይሄን ነገር የራሳችን እንድናደርግ ለጸሎትም ለሜዲቴሽን እግዚአብሔር የተባረከ ይሁን። መንፈሳዊ ነገር እንደዚህ ነው። እግዚአብሔር ቃል ወደኛ ሲመጣ ያንን ነገር ይዘን ደገና የራሳችን ለማድረግ ደጋግመን በእግዚአብሔር ፊት እንድንወድቅበት እንድንጸልይ እንድናሰላስል ያስፈልጋል። ስለዚህ ወደ መጀመሪያው ልሂድ። አባት ሆይ በደህና ቀን አባት ሆይ ይቻላል። ጌታ ኢየሱስ ክርስቶስ የ12 ዓመት ልጅ በነበረ ጊዜ ለፋሲካ ወደ ኢየሩሳሌም ቤተ መቅደስ እንደሄደ ታውቃላችሁ። ለመጀመሪያ ጊዜ እዛው ቀረ፣ በአባቱ ቤት ውስጥ ቀረ። ማርያምና ዮሴፍ አብሯቸው ያለ መስሏቸው ረጅም መንገድ ነው የሄዱት። ተመልሰው ግን በብዙ ጭንቀት አደራ እንደተቀበለ አባትና እናት ሊፈልጉት ወደ ቤተ መቅደስ መጡ። ሲያዩት እኔና አባቴ ስንጨነቅ ለምን እንድታደርግብናል ስሉት በአባቴ ቤት መሆን ይገባኛል ነው ያለው ጌታ። እግዚአብሔር አብም ደግሞ ሉቃስ ምዕራፍ 3 ቁጥር 22 እንደዚሁም ማቴዎስ ወንጌል ምዕራፍ 3 ላይ በመጥምቁ ዮሐንስ ሲጠመቅ የሚወደው ልጄ ሰማይ ተቀደደ፣ መንፈስ ቅዱስ በርግብ አምሳል በሱ ላይ አረፈ፣ የእግዚአብሔር ድምጽ ደግሞ የአባቱ ድምጽ ደግሞ ወደሱ መጣ፣ የሚወደው ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምጽ ከሰማይ መጣ ይላል። በዚህ ጊዜ ምንም አገልግሎት አልጀመረም። አጋንንትን አላወጣም። ሰዎችን አልፈወሰም። ብዙ አላስተማረም። ነገር ግን የእግዚአብሔር ፍቅር፣ ፍጹም ፍቅር፣ በእውነታ የማይወሰን ፍቅር፣ ገደብ የሌለው ፍቅር፣ እግዚአብሔር የተባረከ ይሁን። የአባት ፍቅር ድምፅ ሲመጣ እንመለከታለን። የሚወደው ልጄ አንተ ነህ ነው ያለው። እግዚአብሔር የተባረከ ይሁን። ዋው! በአባት መወደድ፣ የአባት ፍቅር ድምፅ መስማት ቀላል አይደለም። ጌታ ኢየሱስ እግዚአብሔርን አባቴ ነው የሚለው። በወንጌል ላይ ካያችሁ አንድ ቦታ ብቻ ነው አምላኬ ያለው፣ እሱም በመስቀል ላይ ሆኖ ነው። ስንደርስበት እንነጋገራለን። ነገር ግን የአባትና የልጅ ፍቅር እንደነበራቸው፣ ዝም ብሎ ፍቅር ብቻ ሳይሆን ፍጹም ፍቅር እንደነበራቸው፣ ይሄ ህብረቱ ግንኙነቱ እንደነበረ በደንብ ማየት እንችላለን። ደቀ መዛሙርቶች ጸሎትን አስተምረን አሉት። ለራሱ ብቻ አይደለም፣ እሱ አንድያ የእግዚአብሔር ልጅ ነው። እኛ ደግሞ በክርስቶስ ኢየሱስ የእግዚአብሔር ሴቶችና ወንዶች ልጆች ለመሆን አዶፕት ተደርገናል። በክርስቶስ ኢየሱስ የሱ ሆነናል። ልክ ለራሱ አባት ይል እንደነበረ በሰማያት የምትኖር አባታችን ሆይ በሉ ብሎ አስተማረን። እግዚአብሔር የተባረከ ይሁን። ይሄ ህብረት ነው ያለን ከእግዚአብሔር አምላክ ጋር። ሰው እኮ ከታወቀ ሰው ጋር፣ ከተማረ ሰው ጋር፣ ዝና ካለው ሰው ጋር፣ ስልጣን ካለው ሰው ጋር፣ ዝምድና ካለው አልፎ አልፎ ልባችን ይሞላል። ነገር ግን የኔና የእናንተ አባት ሰማይና ምድርን የፈጠረ አፍቃሪ አባት፣ ፍቅሩ ደግሞ የማይለካ ከመታወቅ ያለፈ እግዚአብሔር የተባረከ ይሁን። በሰማያት የምትኖር አባታችን ሆይ በሉ ብሎ አስተማረ። እንግዲህ ተመልከቱ። አሁን ግን ጌታ ኢየሱስ ክርስቶስ በመስቀል ላይ ሆነው ባላደረገው ኃጢአት ሲዘብቱበት፣ ሲተፉበት፣ በጥፊ የመቱ ነቢይ ከሆንክ የእግዚአብሔር ሰው ከሆንክ ማን ነው የመታ እያሉ ሲያላግጡበት፣ እጀ ጠባቡን ሲከፋፈሉ፣ ራቁቱን መስቀል ላይ ሲያደርጉት፣ በዛ ሁሉ ህመም ውስጥ፣ በዛ ሁሉ ስቃይ ውስጥ፣ በዛ ሁሉ መከራ ውስጥ፣ በዛ ሁሉ ስቃይ ውስጥ ጌታ የመጀመሪያ ቃሉ ምን ነበረ? አባት ሆይ፣ አባት ሆይ። በቀንም አባት ሆይ፣ በሌሊትም አባት ሆይ፣ በማለዳ አባት ሆይ፣ በመሸ ጊዜ አባት ሆይ፣ በጥሩ ቀን አባት ሆይ፣ በክፉ ቀን አባት ሆይ። የታመነባቸው ሰዎች ተለይቶት ጴጥሮስ አላውቅህም ብሎ ሲክደው አባት ሆይ፣ ይሁዳ አሳልፎ ሲሸጠው አባት ሆይ፣ የዓለምን ኃጢአት ተሸክሞ እግዚአብሔር በእውነት የተው በሚመስልበት በዚህ ሰዓት አባት ሆይ ማለት እግዚአብሔርን የማወቅ፣ እግዚአብሔርን የማክበር፣ እግዚአብሔርን የመውደድ ጥጉን አሳየን ጌታ። ክብር ለሱ ይሁን። ሃሌሉያ! እግዚአብሔር የተባረከ ይሁን። ዛሬ በተለያየ ሁኔታ ውስጥ ለምናልፍ፣ በፈተና ውስጥ ለምናልፍ፣ በጽኑ ህመም ውስጥ ለምናልፍ፣ እግዚአብሔር የተወም ለሚመስለን ሰዎች በሙሉ
መስቀሉ መልእክት አለው መስቀሉ መልእክት አለው እግዚአብሔር አባታችን ነው ምንም ነገር ይሁን የወይን አረግ ፍሬ ባያፈራ ላሞችን በጋጣ ባይኖሩ እግዚአብሔር አባታችን ነው ክብር ሁሉ ለእግዚአብሔር ይሁን ሃሌሉያ በዚህ ሁሉ አባት ሆይ አለ ጌታ ወገኖቼ ነ ጴጥሮስንና ደቀ መዛሙርቱን ጌታ ሆይ ሰው ሁሉ እኮ ጥሎ ሄዷል ስሉ እናንተስ ከፈለጋችሁ መት ይችላልላችሁ አላችሁ አንተ የህይወት ቃል አለ ካንተ ወደ ማን እንደዳልን ነው ያሉት ችግር ብኖር ፈተና ብኖር ህመም ብኖር ስራ ማጣት ብኖር ጥያቄ ብኖር ያለንበት ሁኔታ ለሰዎች ማስረዳት ቢያቅተን ወይም ሰሚ ብጠፋ እግዚአብሔር አባት ነው እግዚአብሔር ተባረከ ይሁን ኢየሱስን መከተል ማለት ይሄን ሁሉ ይጨምራል ቅዱሳን እግዚአብሔር ከኛ ጋራ ነው በጆቹ መዳፍ ቀርጾናል ያለንበትን ሁኔታ ያውቃል ክብር ለጌታ ይሁን ካሁን በፊት ብዙ ጊዜ እንደተናገርኩት ጌታ ኢየሱስ ክርስቶስ ከቅድስት ድንግል ማርያም በቤተልሔም ሲወለድ እንደማንኛውም ህፃን ንጹህ ገላ ይዞ ነው የመጣው ተመልሶ ግን ወደ አባቱ ሲሄድ የቆሰለ ገላ ይዞ ነው የሄደው የቆሰለ እጅ አለው የቆሰለ ጎን አለው በትንሳኤው ማግስት ደቀ መዛሙርት ተሰብስበው አይሁድን ፈርተው በነበሩበት ቤት ደጅ ሳይንኳኳ ገባ ሰላም ለእናንተ ይሁን ካለ በኋላ እኔ ነኝ አትፍሩ አይዟችሁ መጣችሁ በጆቻችሁ የቆሰለውን እጄን ቆአለ ጌታ ወይ ንጹህ ገላ እኮ ነው ይዘህ መጣው ታውቃላችሁ ዛሬ በእግዚአብሔር አብ ቀኝት ተቀምጦ ስለነና ስለናንተ ጌታ ኢየሱስ ይማልዳል በእጁ ላይ ቁስል አለ ይዞ ይሄደው ይሄንን ቁስል ነው ለምን መስላችኋል ለምን ለመስለን እንደምገባል እንገራችሁ በጣም የቆሰሉ ሰዎች አሉ በጣም በጉዳት ውስጥ ያለፉ በአለም ውስጥ ያሉ በጽኑ ጦርነት ውስጥ ያለፉ ያሉ ሰዎች አሉ ይሄ ማስታወሻ ነው አልተውሽም ከቶም አለቅሽም አልተውህም ከቶም ደግሞ አለቅህም ሃሌሉያ ሰውም ያልፍበትን ነገር የሚያውቅ ጌታ የተተወ ጌታ የተተውትን የሚያውቅ የቆሰለ ጌታ የቆሰሉትን የሚያውቅ የታመመ ጌታ ህመምተኞችን የሚያውቅ ሃሌሉያ በዛ ጨለማ ውስጥ ሆኖ አባት ሆይ አባት ሆይ ሃሌሉያ አባ አባ ብለን ወደ እሱ የምንጮህበትን የልጅነትን ደግሞ መንፈስ ሰጠን በሉ ስለተባልን ብቻ አይደለም መንፈሳችን ከመንፈሱ ጋር ይመሰክርልናል እኛ የእግዚአብሔር ነን አባት አለን ክብር ሁሉ ለጌታ ይሁን ሃሌሉያ ስለዚህ የመጀመሪያው ነጥብ አብረን ያየነው በመከራ ውስጥ በችግር ውስጥ ሆነው ውርደት በሚመስል መንገድ በውርደት ውስጥ ሆነው አባት ሆይ ያ ሪሌሽንሺፕ ኢንታክት ነው ያ ከአባቱ ጋራ ያለው ነገር ጽኑ ነው አባት ሆይ አለ ወደ እግዚአብሔር ለጸሎት ስንመጣ ይሄንን ይዘን እንድንሄድ ነው ምንም ውስጥ እንለፍ እግዚአብሔር አባታችን ነው ሃሌሉያ በዚህ አጋንንቶች ስፍራ ለቀው ይሄዳሉ መናፍስቶች ለቀው ይሄዳሉ ስንቆዝም ነው ደስ የሚላቸው ነገር ግን እግዚአብሔርን ከፍ እናደርጋለን ክብር ለጌታ ይሁን ወደ ሁለተኛው ነጥብ ይሄዳለው የሚያደርጉትን አያውቁምና በዚህ ሁሉ ህመም ውስጥ ሆኖ በዚህ ሁሉ መከራ ውስጥ ሆኖ ጌታ ግድ የሚለው ስለነና ስለናንተ መሆኑ የሚገርም ነገር ነው ሳምሶን እኮ በመጨረሻው ደቂቃ እግዚአብሔር ሆይ ላጥፋና ልጥፋ ነው ያለው ነሱንም ላጥፋቸው እነም ካሁን በኋላ መኖር አልፈልግም ነው ያለው ሮማውያን የበቀል አማልክት አላቸው ጌታ ግን ያስተማረ እንደዛ አይደለም ጠላቲ ብራባ ብለው ብጠማ ተጠጣው ሚያሳድዷችሁ ጸልዩላችሁ ምረግሟችሁ መርቋችሁ ብሎ ያስተማረ ጌታ አሁን ይሄን ሁሉ በደል የሚያደርሱባቸውን ሰዎች ሲጸልይላቸው የሚያደርጉትን አያውቁምና ዋው ምን ነበር ያለው የሚያደርጉትን አያውቁምና ቅዱሳን ይሄን ለማለት ከቻልን ሰዎችን ይቅር ለማለት አንቸገርም መድገም አለብኝ ይሄንን የሚያደርጉትን አያውቁም ማለት ከቻልን ሰዎችን ይቅር ማለት አንቸገርም ይሄ ነገር እኔን እንዴት እንደምጎዳ እገሌ የተናገረው ነገር እገሊት የተናገረችው ነገር
እኔን እንዴት እንደሚጎዳ ያ ሰው ቢያቅኖሩ አያደርገውም ነበር ማለት ከቻልን የሚያረጉትን አውቁምና ይቅር በላቸው ማለት በጣም ቀላል ነው። ብዙ ጊዜ ግንኛ አውቆ ነው ያደረገው አውቃ ነው ያደረገችው መዘዙ የሚያመጣውን ችግር እያወቀ ነው ያደረገው እንላለን። ወገኖች አይምሰላችሁ ብዙ ሰዎች እኔ አጠፋለሁ እናንተ ታጠፋላችሁ ያላጠፋለ ብያላስብም 99 ከመቶ ጥፋት ግን ሰዎች በጣም አስበው ይሄን ባደርግ ይሄን ጉድጓድ ብቆፍር ቀጥታ ሄዶ ይገባበታል ይያሉ አይደለም የሚያጠፉት ሳያውቁ የሚያጠፉ በጣም ብዙ ሰዎች አሉ። በጣም ለሰዎች ግሬስ በቃ ጸጋም መስጠት ባያውቁ ነው ማለት ጌታ ያደረገው እኮ ይሄንን ነው ያለው። የሚያደርጉትን ነገር አያውቁም። ለመሆኑ ሮማውያን ወታደሮች የሚያደርጉትን ያውቁ ነበር? በፍጹም። የራስ ቅል የሚባል በነገራችን ላይ ራስ ቅል የሚባል ሁለት ሐሳቦች አሉ። አንደኛ ቅል የራስ ቅል የሚመስል ፒክቸር አለው እዛ አካባቢ በዛን ጊዜ የሚሉ አሉ። ሁለተኛውና እኔ የማምነው እዛ ቦታ ብዙ ሰዎች ተገለዋል። የብዙ ሰው ራስ እዛ ቦታ አለ። እነዚህ ሮማውያን የእለቱ ተረኞች ባይሆኑም ብዙ የሮማውያን ወታደሮች ብዙ ወንጀለኞችን በዛ ቦታ በትእዛዝ ገለዋል። ኢየሱስ ክርስቶስ ከነዛ እንደ አንዱ ነው በእነሱ ሐሳብ። በእግዚአብሔር ዘንድ ግን በዘላለም ፕሮግራም ውስጥ የተወሰነ ነገር ነው። እነዚህ ወታደሮች አያውቁም። እለተ አርብ የነሱ ተራ ሆኖ ነው የመጡት። ለመሆኑ የአይሁድ ሕዝብ ያውቁ ነበር የሚያደርጉትን ነገር? ጲላጦስ እንደዚህ አለ፣ እንደጋችሁ ከሆነ ሁሉ ጊዜ እምፈታው ሰው አለ፣ ባርባንን ወይስ ክርስቶስን የትኛውን ልፍታላችሁ? ባርባንን ነፍስ ገዳዩን ባርባንን ፍታልን። ታዲያ ኢየሱስ ምን ላድርገው? እሱ ይሰቀል ነው አሉ። የአይሁድ ንጉሥ ብሎ ጻፈ። እኛ የአይሁድ ንጉሥ እንዳትለው፣ እኛ ሌላ ንጉሥ የለንም ከቄሳር በቀር። በጣም ሮማውያንን እየጠሉ የኢየሱስ ክርስቶስ የጥላቻ ጥግ እንደሆነ የምታውቁት ቄሳር ነው የእኛ ንጉሥ አሉ። የሚያደርጉትን አያውቁምና ይቅር በላቸው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 18 ከዚህ ዓለም ገዢዎች አንድ ስንኳ ይህን ጥበብ አላወቁም፣ አውቀውስ ቢሆኑ የክብሪን ጌታ ባልሰቀሉት ነበር ይላል። ወገኖች ሳናውቅ ያጠፋ ነው ብዙ ነገር አለ። ጌታ ግን ይሄን ሁሉ ስለሚያውቅ ስንቱ ሰው ነው የሚያውቀው? ሌላ ቀርቶ ጴጥሮስ እንኳን የሚያደርገውን አያውቅም ነበር። በሰዎች ፊት መካድ ብቻ አይደለም መራገም ጀመረ። ዶሮ ባይጮህ ኖሮ አያቆምም ነበር፣ እየቀጠለ የእርግማኑን መጠን ይጨምር ነበር። ዶሮዋ ግን ገላገለችው። ያውቅ ነበረ ጴጥሮስ የሚያደርገውን ነገር። 3 ዓመት አብሮት ወጥቷል፣ አብሮት ገብቷል። ምናልባት የሚያደርገውን ከመካድ አንጻር ሊያቅ ይችላል። የዚህ ክደት ደግሞ የመጨረሻ ውጤት ምን ሊሆን እንደሚችል የሚያውቅ አይመስለኝም፣ አያውቅም። ጌታ ግን ሁሉን ነገር ስለሚያውቅ አባት ወይ ሁለተኛ የሚያደርጉትን አያውቁምና እሺ ምን ይሁን? ይቅር በላቸው። ሶስተኛውና የመጨረሻው ነጥብ ይቅር በላቸው። ዛሬ በዚህ ውስጥ ያለን ይህንን መልእክት ቤት ሆናችሁ የምትከታተሉ፣ በቀጥታ ስርጭት በዓለም ዙሪያ ሆናችሁ የምትከታተሉ፣ ይህ መልእክት ከተሰራጨ ከዓመት በኋላ ዩቱብ ላይ ፌስቡክ ላይ ገብታችሁ የምታዩ፣ ዛሬ አዋጅ አለኝ ለእናንተ። የእግዚአብሔር ይቅርታ ያስፈልገናል። እግዚአብሔር በክርስቶስ ኢየሱስ ዓለምን ይቅር ብሏል። ይሄ ዜና ያልሰሙ ብዙ ሰዎች አሉ። በጸጸት በኩነነ በቁጭት ውስጥ የምኖሩ ብዙ ሰዎች እንዳሉ ሁላችንም እናውቃለን። ከምሰማን ቁጭት፣ ከምሰማን ጸጸት፣ ከምሰማን የበደለኝነት ስሜት ለማምለጥ ሰዎች የሚያደርጉት ብዙ ነገሮች አሉ። አጥፍተን እንዳላጠፋን በድለን እንዳልበደልን ራሔል ከአባቷ ቤት የወሰደችውን ጣዖት መቀመጫዋ ስር አድርጋ ለረጅም ጊዜ እንደደበቀችው የደበቅናቸው ብዙ ነገሮች ሊኖሩ ይችላሉ። ከክርስቶስ ይቅርታ በስተቀር ሰዎች ካለባቸው አንዳንድ የበደል ስሜት ለማምለጥ የሚሞክሩበትን 3 መንገድ ላሳያችሁ።
አንደኛ ለመርሳት እንሞክራለን። እንዳልተደረገ ማንንም እንዳልሰማው የሙሴ ታሪክ ትዝላችኋል አይደለ? ግብጻዊውን ገደለ፣ አሸዋ ውስጥ አደረገው፣ ማንንም አላወቀም ብሎ መኖር ጀመረ። ሁለት እስራኤላውያን ሲጣሉ አየ። ተውና አንተ ደግሞ ስላቸው ደ አንተ ያንን ግብጻዊ እንደገደልከኛ ደግሞ ምን ማን ነው አንተ ለመሆኑ ሹም ያደረገ በእኛ ላይ አለው። ለከታውቆብኛል አለ። በነገራችን ላይ እግዚአብሔር ብቻ ሳይሆን ሰውም አሁን ሁሉንም ነገር ያውቃል። ያለንበት የሶሻል ሚዲያ ዘመን ውስጥ ስለሆነ ማንኛውም ሶሻል ሚዲያ ላይ የምጻፉ ወይም የምንጽፋቸው ነገሮች በሙሉ ሶስት ገላጭ ቃላት አላቸው። አንደኛ ፐርማነንት ናቸው፣ ግሎባል ናቸው፣ ሰርቻብል ናቸው ይባላል። ፐርማነንት ማለት ቋሚ ናቸው። ድሊት አድርጌ ነበር በኔ በኩል ብትሉ፣ በሌላ በኩል ግን ዳታው ቁጭ ብሏል። ግሎባል ነው። እዚህ ያለው ሰው ብቻ ሳይሆን አውስትራሊያ ያለውም ሰው ያያል፣ ሳውዝ አፍሪካ ያለው ያያል፣ ኢትዮጵያ ጥግ ያለው ያያል። ስለዚህ ማንኛውም ኢንፎርሜሽን ዛሬ ልንደብቀው አንችልም። ሌላው ደግሞ ሰርቻብል ነው። ከአመት በኋላ ሰዎች ተመልሰው ጉግል አድርገው ምንም አድርገው ምን አለ እስቲ ይሄ ሰውዬ ካሁን በፊት ጻፈ ብሎ ያገኙታል። እንኳን እግዚአብሔር ሰውም አሁን ባለው ዘመናዊ ሚዲያ ዘመን ውስጥ ስለሆነ ያለ ነው ይገኛሉ። የዮሴፍ ወንድሞችን ታሪክ ልንገራችሁ። 12 ናቸው፣ 11ዱ ከቢንያም በስተቀር 10ሩ በዮሴፍ ላይ ምን አይነት ድራማ እንደሰሩ ሁላችሁም ታውቃላችሁ። ሰው ሳያቅ ትልቅ ምድራዊ ሰማያዊ አይደለም ምድራዊ ብልሃት ይጠይቃል። 10 ሰዎች ተስማምተው፣ ዛሬ 2 ሰዎች እንኳን ተስማምተው ምስጢር አይደብቁ። 10 ሰዎች ግን ወንድማቸውን ጉድጓድ ውስጥ ጨምረው ከዛ ደግሞ አውጥተው ለእስማኤላውያን ወደ ግብጽ ለሚሄዱ ነጋዴዎች ሸጠው ከዛ በኋላ አባታቸውን አታለሉ። ምናልባት ይሄ የልጅ ልብስ ይሆናል አውሬ አግኝቶ በልቶታል አሉ። አባትየው አዘነ፣ አለቀሰ። ለሚቀጥሉት 20 ዓመት ይሄ ምስጢር አልወጣም። ለመርሳት ይሞክራሉ፣ ላለመነጋገር ይሞክራሉ። አባታቸው ስለ ዮሴፍ ሲያነሳ እንዳይናገር ይቆጡታል። ስለዚህ አባታቸው ምንም ነገር ስለ ዮሴፍ ቢሰማው ከልጆቹ ጋር ማውራት አይችልም። ሊጸልይ ይችላል፣ ወደ እግዚአብሔር ይዞ ሊቀርብ ይችላል። የዮሴፍ አጀንዳ የአስሩ ልጆች አጀንዳ አይደለም። ለረጅም ዘመን የሚገርማችሁ ነገር ግን ከሚዲያው ደብቀዋል፣ ከአባታቸው ደብቀዋል፣ ከጎረቤት ደብቀዋል። ሊደብቁት ያልቻሉት ህሊናቸው ደግሞ አለ። ሲተኙ ይመጣላቸዋል ምን እንዳደረጉ ድምፁ፣ ሲማጸናቸው የነበረው ድምፅ በሙሉ ይመጣላቸዋል። ከዕለታት አንድ ቀን ወደ ግብጽ ሄደው ከዛ በኋላ ስሚዮንን እስር ቤት ሁላቸውንም እስር ቤት አጎራቸው ለሶስት ቀን። በነዛ 3 ቀናት የምነጋገሩትን ዮሴፍ ግን በቋንቋቸው በዕብራይስጥ ሰባ ነበር። እነሱን ሲያነጋግር በአስተርጓሚ ነበር የሚያነጋግራቸው። ምን ይሉ ነበር? የዛ ሰው ደም ይፈላልገናል አለ። አያችሁ፣ ውስጣቸው የተቀበረ ጸጸት፣ ቁጭት፣ ውስጣቸው የነበረው የበደልኛ ስሜት፣ የደበቁት ውሸት፣ ለመርሳት የተሞከረው ዜና፣ ያን ሁሉ ስታስቡ የሚገርም ነገር ነው። ስለዚህ ሰዎች ከዚህ ክፉ ከሆነ በጣም ቆላልፎ ከያዘን ከጸጸት ከቁጭት ከበደልኝነት ስሜት ለማምለጥ ከምንሞክርበት መንገድ አንደኛው ለመርሳት መሞከር ነው። ምሳሌ 28:13 ላይ ግን ኃጢአቱን የሚሰውር አይለማም የምናዘዛትና የሚተዋት ግን ምሕረትን ያገኛል ይላል። የምሕረት መንገድ ሃሌሉያ! የምሕረት ሃይዌይ ተከፍቶልናል። ወደ እግዚአብሔር ደጅ መግቢያ ከእግዚአብሔር ጋር የምንታረቅበት ንስሐ ይባላል። ሁለተኛ በሌሎች ላይ ለማሳበብ መሞከር የቆየ ችግር ነው። አዳምና ሔዋን በኤደን ገነት የተለማመዱት ችግር ነው። እግዚአብሔርም አለ ከእርሱ እንዳትበላ ብዬ ካዘዝኩ ዛፍ በላ እኔ አለው አዳምን። አዳም አዎ በልተናል፣ ሔዋንም በልታለች፣ ለእኔም ሰጥታ በልቻለሁ፣ ማረን እንደማለት ከእኔ ጋር እንድትሆን የሰጠኸኝ ሴት እርሷ እንድበላ
አደረገችኛል ስለዚህ እግዚአብሔርንም ሲያማርር ታላላችሁ አንተ ባት ፈጥራት ኖሮ አንተ ሰርተ ባት ሰጠኝ ኖሮ የታቃት ነበር አለ ዛሬ አቤት ክስ ባል ምስት ምስት ባልን አገልጋዮች እርስ በራሳችን ነገሩን ለማቃለል እኛ ከነገሩ ትንሽ እንደው ለስሜታችን እርካታ ለማግኘት ስንል ያንን ችግር ወደ ሌላ ሰው ለማላከክ ምን ሞክርበት አንድና ሁለት ጊዜ አይደለም ግን በፍጹም እግዚአብሔር አምላክ ደግሞ ሔዋንን ጠየቃት አንተ ፈጠርካት ፈጠርከው ባብ ነው ያሳተኝ ነው ያለችው እንጂ ያው ተታለልኳል አለችም እግዚአብሔር ግን ወደ ባብ አለደም እሱ ስራው ነው እነዚህ ሁለቱ ግን አዳምና ሔዋን ሐላፊነት ወስደው በእግዚአብሔር ፊት መቆም አልቻሉም ስለዚህ ሁለተኛው አንደኛው ለመርሳት መሞከር ነው ሁለተኛው ለማሳበብ ይሄን ችግር አሳንሶ የሌላ ሰው ማድረግ ሶስተኛና የመጨረሻው ደግሞ ራሳችንን ለመቅጣት እንሞክራለን ራሳችንን በቃ ከእንግዲህ በኋላ እኔ መኖር የለብኝም እንላለን ለምን ነው የምኖረው በዚህ ምድር ላይ ይሄንን አይነት ችግር ፈጥረ ይሄን በደል አድርሽ ካሁን በኋላ እኔ አንድ ቀን እንኳን መኖር የለብኝም የሚሉ ሰዎች አሉ ይሁዳ ምርር ብሎ አለቀሰ ታንቆም ሞተ ይላል ይሁዳ በጣም ያደረገው ነገር ቀላል አይደለም ታውቃላችሁ ሮማውያን ኢየሱስ ማን እንደሆነ አያውቁም ነበር ይሁዳ ባያሳያቸው ለምን ብትሉ ጌታ ኢየሱስ ክርስቶስ የተለየ ልብስ የተለየ ጫማ የተለየ ፐርሰናሊቲ አልነበረውም ከደቀ መዛሙርቱ ጋር ተመሳሳይ ልብስ ተመሳሳይ ጫማ ተመሳሳይ ኑሮ ተመሳሳይ አነጋገር የነበረው ጌታ ነው የትኛው ነው ኢየሱስ ከነዚህ ደቀ መዛሙርት ብለው ሲጠየቅ አይ አታውቁትም በቀላሉ አትለዩትም ሄጄ ነው የምስመው ቀጥ ብዬ እኔ ሄጄ የምስመው ሄዶ ሲስመው ጌታ ያለውን እናስታውሳለን የሰውን ልጅ በመሳም አሳልፈ ትሰጣለህ እኔ ነው ያለው ስለዚህ የበደለው በደል ቀላል እንዳይደለ አሰበ በዛን ጊዜ አሳልፎ የሰጠው ይሁዳ እንደ ተፈረደበት አይቶ ተጸጸተ 30 ብሩንም ደግሞ መልሶ ባል ተቀበሉት ጊዜ በቤተ መቅደስ ውስጥ ጥሎ ሄዶ ታንቆ ሞተ ይላል አልፈልግም ብራችሁን አለ ወዳውኑ ሲሰጣቸው አይማ የደም ገንዘብ ነውኛ አንፈልግም ከረጢት ውስጥ አይገባም አሉ ያውቃሉ ያደረጉትን ነገር ይሁዳ መልሶ ቤተ መቅደስ ውስጥ ወረወረ ከዛ ምን ያድርገው መርሳት አልቻለም ማሳበብ አልቻለም መኖር አልችልም በቃ ራስን መቅጣት አለብኝ እኔ እዚ ካሁን በኋላ አንድ ቀን መኖር የለብኝም ማለ ራሱን ገደለ ስንት ሰው ይሆን ዛሬ በጸጸት ውስጥ ያለው ስንት ሰው ይሆን ዛሬ በሊና ክስ ውስጥ ያለን ስንት ሰው ይሆን ራሳችንን ይቅር ማለት ያቃተን ጌታ በመስቀል ላይ ሆኖ ስለኛ ነው የጸለየው አይዟችሁ የምታደርጉትን ስላላወቃችሁ ነው ይቅርታ አለ ነው የምለው እግዚአብሔር የወንጌሉ ቃል እንደዚህ ነው የምለው ይቅርታ አለ አቤት ይቅር መባል በእግዚአብሔር እንኳን በእግዚአብሔር በሰው ይቅር መባል ተቸዋለሁ በቃ ሃሌሉያ እንዴት ደስ ይላል አየሩ ሁሉ ይከብዳል ከሰዎች ጋራ መንገዳችን መስመራችን ውጥረት ነው የሚፈጠረው ግን ደግሞ ይቅር መባባላችን ዮሴፍ ወንድሞቹን ወደ ነቅረቡ አላቸው ይላል ቅረቡ ወደነ ከዛ በፊት ከባድ ነበር ቅረቡ አለ በዛ አካባቢ የነበሩትን ግብጻውያን በሙሉ ከቤት አስወጣና ይሄ የይቅርታ ጉዳይ የኔና እናንተ ጉዳይ ብቻ ነው ወደ ነቅረቡ አለ እኔ ወንድማችሁ ዮሴፍ ነኝ እናንተ ባለማወቅ ነው እንዲያረጋችሁት እናንተ ሸጣችሁኝ እግዚአብሔር ግን ፕሮግራም ስላለው ላከኝ ስራ አለው ሃሌሉያ የራብ ዘመን እንደመጣ አውቆ እናንተ እንዲመግብ ነው እግዚአብሔር ይሄን ሁሉ ኦርኬስትሬት ያደረገው አለቀሰ አለቀሰ ምን አይነት ይኸው የ20 አመት ደዌ ነበር የተፈወሱት እነዛ 10 ወንድሞች የ20 አመት ሂዱና ሁሉ አባቴ ንገሩት ልጅ ዮሴፍ አለ በሉት በግብጽ ምድር የሆነልኝን ክብረን ሁሉ አውሩ ተመልሰው ሲሄዱ እኔ በአይኔ ሊናይ ማሰብ የምፈልገው በፊት ይሄ የወንድም የልጅ ልብስ ነው አውሪ አግኝቶ በልቶታል ያሉ እነዛ ሰዎች አሁን ለአባታቸው ሄደው የሚነግሩት
ምን እንደተፈጠረ አይደለም ድሮ የፈጠሩትን ነገር መናገር አለባቸው ድሮም እኮ አልሞተም በክፋታችን እኛ እንደዛ አድርገን ድራማ ሰርተን የሱን ልብስ ደግሞ ፍየል አርደን ደም አርገንበት አንተ እንድታምነን ነው ያደረግነው ግን እግዚአብሔር አሻግሮ አዲስ ነገር ፈጥሯል አሁን ይኸው የምታየው ሰረገላ በሙሉ ይሄሉ በሙሉ ልብስ በሙሉ ለአንተ የላከው ዮሴፍ ነው አቤት ፈውስ አቤት ፈውስ ዛሬ እግዚአብሔር ሰዎችን መፈወስ ፈልጋል አሁን ከጌታ ጋር እየተጓዝን ያለ ነው በመስቀል ላይ የተናገራቸው እነዚህ ሰባቱ ነገሮች ለኢንፎርሜሽን ብቻ የምናቃቸው ሳይሆን ፈውስ ይዘው ነው ወደ ቤታችን የመጡት እግዚአብሔር ይቅር ብሎሃል እግዚአብሔር ይቅር ብሎሻል ቅዱሳን በአለም ዙሪያ ያላችሁ እግዚአብሔር በክርስቶስ ዓለምን ወዷል ሃሌሉያ እኛ ደግሞ ራሳችንን ይቅር እንድንል እግዚአብሔር ይፈልጋል እግዚአብሔርን ይቅርታ እንድንጠይቅ ራሳችንን ይቅር እንድንል እግዚአብሔር ይፈልጋል እውላችሁ የእግዚአብሔር ረመዲ ግን መርሳትም አይደለም ማላከክም አይደለም ራሳችን መቅጣትም አይደለም እግዚአብሔር ያዘጋጀው የምህረት መንገድ ይሄ ነው ይቅር በላቸው ይሄ ሐሳብ የመጣው ዘለዋውያን ምዕራፍ 16 ላይ እውላችሁ ካይናቶች ለእግዚአብሔር ለመስዋዕት ከሚያቀርቡት ብዙ ነገሮች መካከል ሁለት ፍየሎች አሉ ይሄንን ጌታ ኢየሱስ ክርስቶስ ያውቀዋል ይሄንም ምገልጠው ይሄንም መኖረው የዚህ ህግ ፍጻሜ እሱ እንደሆነ ጌታ ያውቃልና ሁለት ፍየሎች አሉ የሚገርማችሁ ሁለት ፍየሎች ይቀርቡና በዚህ በአቶንመንት ግዜ እጅ ይጫን ማለት ይጣጣልባቸዋል በእጣ ነው ከነዚህ ከሁለቱ ፍየል ይጣጣልባቸዋል አሮን በሁለቱ ፍየሎች ላይ እጣ ይጥልባቸዋል የዘለዋውያን ምዕራፍ 16 ላይ ያለ ሐሳብ ነው አንዱ እጣ የወጣበት ፍየል ለእግዚአብሔር መስዋዕት ነው ይቀርባል ሁለተኛው እጣ የወጣበት ደግሞ ፍየል የመለቀቅ እጣ ነው የሚባለው የመለቀቅ እጣ ፍየልቷ ወደ ካህኑ ትመጣለች ካህኑ እጁን በፍየሉ ላይ ይጭናል ከዛ የእስራኤልን በደል በሙሉ ይናዘዛል ያ የእስራኤል በደል በሙሉ ወደዛ ፍየል ላይ ይመጣል ያ ፍየል ታስራ ወደ ምድረ በዳ ይለቀቃል ይላል የህዝቡን ኃጢአት ይዛ ወደ ምድረ በዳ ትሄዳለች ይላል የመለቀቅ ፍየል ነው የሚባለው ኤው ሰማይ ከምድር ምስራቅ ከምዕራብ እንደምልክ እግዚአብሔር እንደዙ በደላችንን በክርስቶስ ኢየሱስ ከኛ ሊያርቅልን ስለፈለገ ይቅር በላቸው አለ የምገርም ነገር ነው ይቅርታ ይቅር ተባልን ብዙ ብንሰማም ይሄ ይቅር መባላችንን ስናውቅ አጥንታችን ይፈወሳል ለስጋችን ፈውስ ነው ለውስጣችን መዳንስ ነው ላሰረን ኃጢአት መልስ ነው የእግዚአብሔር ይቅርታ ኢሳይያስ 53:12 ላይ ነፍሱን ለሞት አሳልፎ ሰጥቷልና ከአመጸኞች ጋር ተቆጥሯል እርሱ ግን ብዙ ሰዎችን ኃጢአት ተሸከመ ስለ አመጸኞችም ማለደ ይላል ይሄው ማለደ መስቀል ላይ ሆኖ ኃጢአታችን ተሸክሞ ስለኛ ማለደልን ምገርማችሁ ጌታ ኢየሱስ ክርስቶስ በምድር ላይ ያለ ራሱ ይቅርታ ያደርግ ነበር ይቅር በላቸው አይልም ራሱ ያደርግ ነበር ሉቃስ ወንጌል ምዕራፍ 5 ላይ አንድ ሽባ ሰው ወደሱ አመጡ ከዛ በኋላ አንተ ሰው ኃጢአት ተሰረየችልህ አለው በጣም ፈሪሳውያን ጻፎቹ ተነሱ ተቆጡ ከአንዱ ከእግዚአብሔር በስተቀር ኃጢአትን ማስተሰረይ የሚችል ማን ነው ብለው ጠየቁ የሰው ልጅ በምድር ላይ ኃጢአትን ሊያስተሰርይ ስልጣን እንዳለው ታውቁ ዘንድ ይላቸዋለሁ አለና አንተ ሰው አልጋይን ተሸክመ ይሄዳለው ሰውየው ዳነ አልጋውን ተሸክሞ ሄደ የሰው ልጅ በምድር ላይ ኃጢአትን ይቅር የማለት ስልጣን አለው አሁን ግን በምድር ላይ አይደለም በሰማይና በምድር መካከል ተንጠልጥሏል በቀራንዮ መስቀል ላይ ፍርዳችንን ተሸክሞ በዛ ስፍራ አለ አሁን ይቅር ማለት አይችልም ነገር ግን አባት ሆይ የሚያደርጉትን አውቁምና ይቅር በላቸው በዚህ ሊጨርስ ለመሆኑ ይሄ ጸሎት ተመልሷል ይሄ ጸሎት እንደ እግዚአብሔር ፈቃድ የተጸለየ ጸሎት ሁሉ መልሳለሁ ሁሉ ጊዜ መልሳለሁ ባይመስልንም ዛሬ ባናይም እንደ እግዚአብሔር ፈቃድ የተጸለየ ጸሎት ሁሉ ጊዜ መልሳለሁ ያውም የጌታ ኢየሱስ ክርስቶስ ጸሎት አላዛር መቃብር ጋር ሄዶ አባት ሆይ ሁሉ ጊዜ እንደምትሰማኝ አውቃለሁ
ሰዓት ሰማኝ ቀርታ አጣውቅም ሁሉ ግዜ ፈቃዱን ስለምጸልይ ሁሉ ግዜ እንደምትሰማኝ አምናለሁ አሁንም ደሞ እንደምትሰማኝ አምናለሁ አላዛር ሆይ ና አለው አላዛር ተነሳ እግዚአብሔር የተባረከ ይሁን በመስቀል ላይ ሆኖ ስለኛ ይጸልየው የጸሎት ተሰምቷል ሆይ የምገርማችሁ ሉቃስ ምዕራፍ 23:49 ላይ ኢየሱስ ክርስቶስን ከሰቀሉት ሮማውያን ወታደር ጎኑን በጦር ከወጋ ወታደር ወታደሮች መሐከል አንዱ የሞተ ለቃው የሆነውን ባየ ጊዜ ይሄ ሰው በእውነት ጻድቅ ነው ይሄ ሰው ጻድቅ ነው ብሎ እግዚአብሔርን አከበረ ጻድቅ ነው ማለቱ ብቻ አይደለም ብሎ እግዚአብሔርን አከበረ ህይወት እንደዚህ ነው መሞት እንደዚህ ነው መሰጠት እንደዚህ ነው ብሎ እግዚአብሔርን አከበረ በበዓለ 50 ሐዋርያው ጴጥሮስ በመንፈስ ቅዱስ ተሞልቶ እልፋይላፍ ለሆኑ አይሁዶች ወንጌልን ይሰብክ ነበር እና ያዳምጡት ነበር እንግዲህ ቁጥር 36 ላይ ይናንተ ሰቀላችሁት ኢየሱስ እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በርግጥ ይወቅ ይህንን በሰሙ ጊዜ ልባቸው ተነካ ወንድሞች ሆይ አመን እናድርጋሉ በጌታ በኢየሱስ ክርስቶስ እመኑ ከኃጢአታችሁ ንስሐ ግቡ ለእናንተና ደግሞ ለልጆቻችሁ ሁሉ የተዘጋጀው በረከት ውስጥ ግቡ አላቸው ሁሉም አመኑ በዚያን ቀን ብቻ 3000 ሰዎች አመኑ ይሄ የጸሎት መልስ ነው እግዚአብሔር ከዛ በኋላ ታሪክ ነው ኢየሩሳሌም ተገለባበጠ ወንጌል ወደ ዓለም ሁሉ ዙሪያ ሄደ ወደኛ መጣ ዛሬ ጌታ ይቅርልናል እግዚአብሔር የተባረከ ይሁን ይጠራናል ዛሬ ያ የተቀደደው መጋረጃ አሁን አልተዘጋም ክፍት ነው የጸጋ ዘመን ነው የእግዚአብሔር ይቅርታ ወገኖቼ ብዙ ሰዎች እንደውም እኔ አንድ ጥናት ያነበብኩት አለ እንዴት እንዳጠኑ ባላውቅም ሆስፒታል ውስጥ ያሉ ሰዎች ዛሬ ያጣያት ይቅርታ ገብቷቸው ይቅር ተብላቸዋል ያጠፋችሁት የምሰማችሁ የበደልነት ስሜት ከልጅነት ጀምሮ እስካሁን ድረስ የከበዳችሁ መቶ ያቃታችሁ ግልት ይቅር እንደተባሉ ቢያውቁ 50 ከመቶ ዛሬውኑ ድነው መኪና ተሳፍሮ ወደ ቤታቸው ይመለሳሉ ምክንያቱም በአካል የተገለጠው ብዙ ህመም ራሳችንን ይቅር ካለ ማለት ጋር ከጥፋት ከበደልነት ስሜት ጋር የተያያዘ ነው ብለው ነው የጻፉት። ቅዱሳን እንግዲህ ዛሬ አብረን ያየነው ኢየሱስ ክርስቶስ በመጨረሻው ሰዓት መስቀል ላይ ሆኖ ከተናገራቸው 7 ዋና ዋና ነገሮች የመጀመሪያው ነው። ምን ነበር የተናገረው? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። እግዚአብሔር በክርስቶስ ኢየሱስ ይቅር ብሎናል። የቤተ መቅደስ መጋረጃ በስጋው ከላይ ወደ ታች ተቀዷል። ከእንግዲህ ሰላም ከእግዚአብሔር ጋር ሊኖረን ይችላል። ሃሌሉያ! ይሄን ላደረገ ጌታ ክብር በሰማይና በምድር ለሱ ይሁን። እኛ ደግሞ ድርሻ አለን። ሁለተኛው ሐሳብ ይሄ ነው ለማጠቃለል። እኛ ደግሞ ድርሻ አለን። የእግዚአብሔርን ይቅርታ መቀበል ይጠበቅብናል። አንዲት እናት አንድ ጊዜ ማማ ጌታን ተቀበሉ አልኳቸው ልጄ ሆይ እሱ ከተቀበለኝ እኔ እሱን ማልቀበልበት ምን ምክንያት አለኛሉ እግዚአብሔር ይባርካቸው እግዚአብሔር በክርስቶስ ይቅር ካለን እኛ ደግሞ ይሄንን ይቅርታ መቀበል አለብን ሌላ ምንም መዳኛ መንገድ የለም ለመርሳት መሞከር ለማላከክ መሞከር ራሳችን ታማሚ በዛ ነገር ከመአድረግ የምረት ደጅ ተከፍቶልናል ትልቁ ችግራችን አጥያት አይደለም አሁን ከእንግዲህ በኋላ ትልቅ ችግር ሊሆን የሚችለው እግዚአብሔር ባዘጋጀው በዚህ በምረት በር አለ መግባት ወይም ደግሞ ለመግባት ፈቃደኛ አለ መሆን ነው እግዚአብሔር በክርስቶስ ይቅር እንዳለን እኛ ደግሞ ይሄንን የምረትን የይቅርታን ቃል ሰምተን በኢየሱስ ክርስቶስ በማመን ወደምንገኝ ወደዚህ ወደ ዘላለም ቤት እንድንገባ ልጋብዛችሁ ፈልጋለሁ ክብር ሁሉ ለእግዚአብሔር ይሁን ወገኖች እግዚአብሔር ይቅር እንዳለን ማወቅን ብቻ አይደለም እኛም ራሳችንን ይቅር ማለት አለብን ጴጥሮስ ይሄ ጸሎት ለሱም ነው የሚያደርጉትን አውቁም ይቅር በላችሁ ጴጥሮስም እዛ ውስጥ አለ ነገር ግን ጴጥሮስ ከዛ በኋላ እኔ አሳላጠም ደሄዳለሁ ነው ያለው
ከንግዲ በኋላ እኔ ለምንድን ነው ችግሩ? ካሁን በኋላ ላለፉት 3 አመታት ሲከተለው በመጨረሻ ደቂቃ ማንንም ብክድ ነው ያልክድም ብዬ ካሁን በኋላ ደሞ እኔ አዋሪያ ነኝ ተብዬ እዛ በፍጹም አለና እኔ ሄዳለሁ ስል ያው ብዙዎች ደሞ እኛም አብረን እንደዳለን አሉ። አሳ ለማጥመድ ሞክሯል ግን አሳ ያዘ አልያዘም። መረቡን በጣለ ቁጥር የምታየው እንዴት እንደተራገመ እንዴት በቃ አላውቆም እንዳለ በዛ የበደለኝነት ስሜት ውስጥ ነበር። በኋላ ግን ጌታ ኢየሱስ ክርስቶስ መጥቶ ገላገለው። የዮናሊስም ሆኖ ይትወደኛለህ ወያለው። ሶስተኛ ጊዜ ያ ችግር እንደገና እንዳይመጣ አለ። የዮናሊስም ሆኖ ይትወደኛለህ ወይ ስለው ጌታ ሆይ እንዲወድ አንተ ታውቃለህ። ከዛ በኋላ ጌታ አደራ ሰጠው። ጠቦቶችን ጠብቅ፣ ግልገሎችን ጠብቅ፣ በጎችን አሰማራ። ያ የምህረት ድምጽ ሲሰማ ውስጡ ተፈወሰ። በሐዋርያ ሥራ 2 ላይ ቆሞ ሲናገር በመንፈስ ቅዱስ ተሞልቶ የተሰቀለውን ጌታ በመሰብክበት ጊዜ ግን ያ የበደለኛ ስሜት የለም፣ ይቅርታ ተቀብሏል። ኦ ክብር ለጌታ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። እየተጓዝን ነው በመስቀል ላይ ጌታ ኢየሱስ ክርስቶስ የተናገራቸው እነዚህን 7 ነገሮች ቤተክርስቲያን እሁድ ጠብቀን ሳይሆን በራሳችን ወንጌል ያነበብን በጌታ ፊት በጸሎት እየሆንን ይሄንን ፋሲካ ዝም ብሎ አንዱ አመት በዓል ሳይሆን በእግዚአብሔር ፊት እንድንቆይ ለሀገራችን እንድንጸልይ ለቤተክርስቲያን እንድንጸልይ ለቅዱሳን እንድንጸልይ ይሄንን ላደፋፍራችሁ ፈልጋለሁ። ክብር ሁሉ ለጌታ ይሁን።